ኢትዮጵያውያን በጓደኝነት በተዳርና በጉርብትና መካከል ግንኙነት የሚያጠናክሩበት እንዲሁም ችግሮች ሲፈጠሩ ተመካክረው የሚፈቱበት የባህላዊ ሴት ባለቤቶች ናቸው። ዘመናዊነት እኚህን ባህሎች እየሸረሸረ መሆኑን የሀገር ሽማግሌዎች ይናገራሉ። እድሮች ነበሩ። በእድሮች ላይ ደቦ የሚባል አለ፣ ጊሶ የሚባል አለ። እዛ በሚሰራበት ላይ አባቶች የሚያስተላልፉት መልእክት አለ፣ እቀብር ላይ የሚያስተላልፉት መልእክት አለ። ማህበራዊ ኑሮ ለመኖር ደግሞ ስራ በሚሰራበት ጊዜ እንዴት ትብብር ተደርጎ እንደሚሰራ አባቶቻችን ልቅም አድርገው ይነግሩ ነበር። በዘመናችን ላይ ፍቅርን ያጣን የሚመስል ነገር ይታያል። በተለይ አንተ እንዲህ ነህ፣ አንተ ከዚህ ተወልደሃል፣ አንተ ከዚህ መጥተሃል። እኛ በእኛ በአካባቢያችን እንዲህ አይነት ነገር አናውቅ። ለነበረበት የሚመለስል በወጣቱ ላይ መሰራት አለበት እላለሁ። ማህበራዊ ተቋማት በህብረተሰቡ ዘንድ ጠንካራ ማህበራዊ መስተጋብር ለመፍጠር ሚናቸው የላቀ ነው ሲሉ የህብረተሰብ ጥናት ባለሙያዎች ይገልጻሉ። ማህበረሰብም እንደ ማህበረሰብ ለመቆም አምስት መሰረታዊ ምሰሶዎች አሉት። እነዚህ ምሰሶዎች ምን እንላቸዋለን? ማህበራዊ ተቋማት ወይም ሶሻል ኢንስቲትዩሽንስ የሚባሉት ናቸው። እነሱ ምንድናቸው? አንደኛ ትምህርት ተቋም፣ ሁለተኛ የፖለቲካል ኢንስቲትዩሽን ወይም ተቋማት፣ በሶስተኛ ደረጃ ቤተሰብ፣ ሌላው ሃይማኖት ነው እና በመጨረሻ ኢኮኖሚ ነው። እነዚህ አምስት ተቋማት ማህበረሰብን እንደ ማህበረሰብ የሚያቆሙት ናቸው። ከነዚህ አምስት ምሰሶዎች ውስጥ አንዱ ተቋም፣ አንዱ ምሰሶ ስራውን በትክክል መስራት ካልቻለ ያ ማህበረሰብ እንደ ማህበረሰብ መቆም ይቸገራል። ቢቆምም እንኳን ብዙ የሆነ ማህበራዊ ምስቅልቅሎሽ ይከተላል። አሁን እያየን ያለነው በሀገራችን እንደዚህ አይነት ነገሮች እያጋጠሙን ነው፣ እዚህም እዛም ማለት ነው። ይሄ ምንድን ነው? እነዚህ ተቋማት ማህበራዊ ተቋማት የምንላቸው ወይም ሶሻል ኢንስቲትዩሽን የምንላቸው ስራቸውን ፕሮፐርሊ መስራት ባለመቻላቸው አሁን ላይ በኢትዮጵያ የተስተዋሉ ያሉ ማህበራዊ ቀውሶችን በዘላቂነት ለመፍታት ተቋማቱ በትኩረት ሊሰሩ ይገባልም ተብሏል። ይሄ ማህበራዊ ምስቅልቅሎሽ ሊቆም የሚችለው መቆም ያለበት መቼ ነው ከተባለ እነዚህን ሶሻል ኢንስቲትዩሽን ቅድም ያልኳቸው ማህበራዊ ተቋማት በትክክል ስራቸውን እንዲሰሩ ማድረግ ከተቻለ ነው። ማህበራዊ ሴቶች የህዝቦችን ማህበራዊ ግንኙነት በማጠናከር እርቅና ፍትህ እንዲኖር ለማስቻል የጎላ አስተዋጽኦ ያላቸው በመሆኑ ሁሉም በየደረጃው ኃላፊነቱን መወጣት እንዳለበት ተገልጿል።